ሰላም ጤና ይስጥልኝ የተወደዳችሁ የፕሮግራማችን ተመልካቾች ከእግዚአብሔር ካባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እያልኩ ይህ በየሳምንቱ በዚህ ሰዓት እየተዘጋጀ የሚቀርብላችሁ የህይወት ምንጭ ቴሌቪዥን አገልግሎት ነው። ባለፈው ሳምንት ስትከታተሉት እንደነበረ በወንጌላዊ ያሬድ ጥላሁን የተዘጋጀ ውይይትና በዶክተር ማሙሻ ፋንታ የዮሐንስ ወንጌል ኢንትሮዳክሽንን ማቅረባችን የሚታወስ ነው። አሁን ሁለተኛ ክፍል ይዘንላችሁ ቀርበናል። ቆይታችሁ ከኛ ጋር ይሁን። እግዚአብሔር አምላክ ይባርካችሁ። እንኳን ያልተፈቀደው በእናንተ ውስጥ በጉ የጠፋበት ጉልጓድ የገባበት ሰንበት ነው ብሎ አይተው መልካም ነገር ልናደርግበት እግዚአብሔር በሰጠን ያሳያል። ትልቁ ዓላማ ግን 6 ቀን የማይሰራ ሰው ሰንበት ያስፈልጋል ወይ ነው ጥያቄው። ምክንያቱም የእግዚአብሔር ቃል የሚያሳየው እሱንም አብሮ ነው። ስራ ደግሞ የተባለውበት አለ። 6 ቀን ስራ 6 ቀን ከሰራህ ነው አንድ ቀን ማረፍ መብት ያለበት እንጂ ከረፍት ወደ ረፍት የሚሄዱ ሰዎች አሉ። 6 ቀን አርፈው ሰንበት ስለሆነ ደግሞ የሚያርፉ ሰዎች አሉ። አጥቂቃመል አሁን እንደገና ቢጻፍ ምን ተብሎ እንደሚጻፍ አላውቅም። ረፍት በስቷል ሰንበትም ራሱ ሊዘጋ ነው ሳንባል ሁሉ ምን ቀራይ መሰለኝ። ቢኮዝ ስራ እግዚአብሔር የምናከብርበት መንገድ እንደሆነ ማወቅ ብቻ አለበት። ድንገት ግን ተመልካቾቻችን ጥያቄ እንዳይወድባቸው ይሄ ስራ የተቀጠርከው ብቻ ነው ወይ ስራ ምንለው ወይም ደግሞ ትምህርት ጨርሰ ቢሮ ስትገባ ነው ስራ ምንለው ወይ ስራ ስንል ሁሉንም አይነት ስራ ነው የሚያካትተው? አምካቱም አንደ እኔ እኮ ስራ አጥቼ ነው እንጂ ስራ ነበር ብሎ ሲመጻፍ ቅዱስ በአንደኛ ተሰሎንቄ በሁለተኛ ተሰሎንቄ ምዕራፍ 3 ከ6 ጀምሮ ይላል ስራ ፈት ከሆነና ከኛ በተቀበላችሁ ትምህርት ከማይኖር ሰው በጌታ በኢየሱስ ክርስቶስ እንድትርቁ እናዛቸዋለን ይላል። ቃል በቃል ካዲሱ መደበኛ ትርጉም ነው ያወራውና አሁን በስራ ፈትና በስራ አጥ መጽሐፍ ቅዱስ ልዩነት እንዳለ ያቃል። ስራ አጥ የሚለው ቃል ቃል ስራ ያጥ ስራ ፈት ማለት ግን ከስራ ጋር የተፋታ ማለት ነው። ዲቮርስ ፍቺ ዲቮርስ የሆነ ሰው ዲቮርስ የሆኑ ሰዎችን አትቅረቡ በኢየሱስ ክርስቶስ ስም እናዛቸዋለን ነው የሚለው። አትክ ቤተክርስቲያን እንደዚህ ተብሎ ሲታዘዝ ሰምተን አናቀም። ስራ ፈት ጋር አትቅረቡ ሲባል ሰምተን አናቀም። ሌላ ነገር ጋር አትቅረቡ ሰምተናል። መጽሐፍ ቅዱስ ለስራ ያለው አመለካከት ይሄን ያክል ነው። ስራ ፈትነትን አይቀበልም። ይሄ ማለት ግን ስራ የሚከፍለንን ስራ የመስራትና ያለ መስራት ጉዳይ ብቻ አይደለም። ሁሉ ጊዜ ፕሮዳክቲቭ ፍሬያማ የመሆን እንዲያውም መጽሐፍ ቅዱስ ላይ ቅድም ሲቢሉም ሊያነሳውን ነካክቶታል። እንግሊዘኛው መጽሐፍ ቅዱስ ምንድነው? ፍሩት ቢ ፍሩትፉል ኤንድ ማልቲፕላይ ነው የሚለው። አንዴ ምንድነው የሲኩዌንስ ጉዳይ ነው የቅድመ ተከተል ጉዳይ ነው። ፍሬያማ ያልሆነ ሰው አይባዛ ነው የሚለው ትርጉም። መጀመሪያ ፍሬያማ ሆኑና አምራችሁና ለእናንተና ሌላ ሰው የሚያተርፍ ነገር ስሩና ከዛ ደግሞ ይሄንኑ ነገር አባዙት ልጆችን በመውለድ። ፍሩትፉል ያልሆነ ሰው የመባዛት ክልክል ነው ቢባል ኖሮ ይሻላል ብዬ አስባለሁ። ምክንያቱም ብዙ ሰዎች ስራ ሳይሰሩ ነው እንደገና ወደዚህ ዓለም ውስጥ ሌሎችን የሚያመጡት። እና መጽሐፍ ቅዱስ ግን ምንድነው የሚለው? ፍሩትፉል መሆን አለበት። ትእዛዝ ነው እኮ። ተባዙም ትእዛዝ ነው፣ ፍሬያማ ሆኑም ትእዛዝ ነው። ሰው ፍሬያማ የመሆኑን ጉዳይ ነው። ለዛ ፍሬያማነት ይከፈላል አይከፈልም ሰው ሌላ ጥያቄ ነው። ግን በምናረገው ነገር ሁሉ ፍሬያማ እንድንሆን የእግዚአብሔር ሐሳብ ነው ብዬ አምናለሁ። ኦኬ። እዚህ ላይ ምንድነው ይሁን እያለ ያለው እንግዲህ ስራ ፈትነት ምርጫ ነው። ስለዚህ የስራ እጥረት የለም፣ ስራ አለ፣ ሰራተኛ ነው የሚፈለገው። ስለዚህ ስራና ሰራተኛ መገናኘት አለባቸው። ቅድም የጀመርነው ሐሳብ ይሄ ስራ አምልኮ ነው የሚለው ሐሳብ በጣም መሰረታዊ ይመስለኛል። ምክንያቱም እኛ አምልኮን የተረዳንበት መንገድ ቅድም ያሬድም ለዮኒም እንደተጠቀሰው በዚህ በቤተ ክርስቲያን አካባቢ ምናልባት እኛ መንፈሳዊ ብለን በምንጠራቸው እንቅስቃሴዎቻችን ዙሪያ ብቻ ታጥሮ ያለ ነገር ነው። ምናልባት ዝማሬ፣ ጸሎት፣ የመጽሐፍ ቅዱስ ጥናት፣ እነዚህ ነገሮች አምልኮ መስጠት አምልኮ ተብሎ የምንረዳው ነገር ሊሆን ይችላል። ግን አንድ በጣም የሉተር ታዋቂ አባባል አለ። አንዲት ሴት ወተት የምታልብ ሴት እያለበች ያንን የምታደርገውን ነገር ለእግዚአብሔር ክብር እንደምታደርገው አውቃ ካደረገችው አምልኮ ነው የሚል አባባል ያኔ በወቅቱ ይሄ በጣም አነጋጋሪ ነበረ። ምክንያቱም አምልኮ
ቤተ ክርስቲያን ውስጥ በሚፈጸሙ ስርዓቶች ብቻ የሚታሰብበት ወቅት ስለነበረ ስለዚህ ምንድነው አሁን ያለው ትልቁ የአስተሳሰብ ችግርም አምልኳችንን አንድ ቦታ ቤተ ክርስቲያን ወይም ደግሞ ቤቶቻችን ውስጥ አስቀምጠነው የምንወጣ እና ወደ ስራ ስንሰማራ ሌሎች ቦታዎች ላይ ስንሄድ እግዚአብሔርን ከእግዚአብሔር ጋር ያለን ግንኙነት እንደሚቋረጥ አድርገን ነው የምናስበው። ለኔ አምልኮ እግዚአብሔርን የምናስከብርበት የትኛውም ነገር አምልኮ ነው። እግዚአብሔር እስከከበረበት ድረስ የትኛውንም ነገር ደግሞ እንደዛ ምንድናደርግ ስለ ምን በላም ቢሆንም እንጠጣ ማናቸውንም ነገር ብናደርግ በጌታ ስም እንድናደርገው ነው። ይሄ ማለት ሁሉ ነገር በኢየሱስ ስም እናደርገዋለን ማለት ሳይሆን ለእግዚአብሔር ክብር እናደርገዋለን ማለት ነው። ያ በዛ መንፈስ እስከተደረገ ድረስ አምልኮ ነው። ስለዚህ ሄዶ የመንግስት ሰራተኛ ሆኖ ቢሮ የሚቀመጥ ሰው ያንን ወደሱ የሚመጣውን ተገልጋይ በአግባቡ ሲያገለግል በዛ ስፍራ እግዚአብሔርን ይያመለከ ነው። የሚነግድ ሰው በአግባቡ ጤነኛ የሆነ የንግድ እንቅስቃሴ ሲያደርግ ደንበኞቹን በአግባቡ ሲያስተናግድ ለቃሉ ታማኝ ሲሆን በእነዚህ ነገሮች እግዚአብሔርን ይያመለከ ነው። ሁሉም በሚወስደው ሚና ይህንን የእግዚአብሔርን መልክ የእግዚአብሔርን ምሳሌ ባለበት ስፍራ ይገልጣል ማለት ነው። አስተዳዳሪው ጥሩ አስተዳዳሪ ሆኖ ራሱን ይገልጣል ነው የእግዚአብሔርን ይገልጣል ማለት ነው። የሚምራው ሰው ፍቅርና ርህራሄ የሚያሳይ ሰው ይህንን ሲያደርግ እግዚአብሔርን መልክ ይገልጣል ማለት ነው። ለኔ እንደዚህ አጋጣሚዎች ናቸው እግዚአብሔርን የእግዚአብሔርን መልክ በተለያዩ ሁኔታዎችና በተለያዩ ኃላፊነቶች ሚናዎች ለፍጥረት ለሰዎች የምናቀርብበት አጋጣሚ ነው። ስራም በዚህም ደረጃ መረዳት ያስፈልጋል። ክንውን ድርጊት ብቻ አይደለም። ለምሳሌ አንድ ሰው የሚሰራው ስራ ፊዚካልም ላይሆን ይችላል። ማለት ሄዶ ጉልበት አውጥቶ ብዙ ነገር ላይደክም ይችላል። ቁጭ ብሎ አስቦ ለሌሎች የሚደርስ መጽሐፍ የሚጽፍ ሰው አለ። በአእምሮ የሚተጋ ሰው አለ። ይሄ ሰው እየሰራ ነው። ብዙ ጊዜውን እያፈሰሰ ነው። ብዙ እውቀቱን በዛ ነገር ላይ እያፈሰሰ ነው። እና ስራን በእንደዚህ አይነት ሁኔታ ከአምልኮ ጋር ማያያዙ በጣም ቁልፍ ነገር ይመስለኛል። በተለይ ቅድም የተዛባ አስተሳሰብ አለን ብለን ስለተነሳ፣ ስለዚህ ሰው ስራ ፈት እንዴት ይሆናል? በዚህ መልኩ ከተረዳ ነው የአምልኮ አካል ከሆነ እንዴት ስራ ፈት ሊሆን ይችላል መርጦ ካላደረገው በስተቀር። ስለዚህ ሁላችንም ቴክኒካሊ የመስራት አቅም አለን፣ የመስራት እድሉ አለን፣ የመስራት አጋጣሚው አለን። የመጠቀምና ያለመጠቀም ጉዳይ ካልሆነ ትንሽ እንትን ለማድረግ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ የሚለው የታላቁ ተልእኮ ስነሳ ብዙ ጊዜ ትዝ የሚለን ያው 12ቱ የጌታ ሐዋርያት ናቸው። እሱ ቀጥተኛ የሆነ ከጌታ የተሰጠ ትእዛዝ ነው። ዳይሬክት የሆነ ሚኒስትሪ ነው። ግን እኔ ስራ አምልኮ ነው በምንልበት ጊዜ ትርጉም እንድኖረው ስለፈለግኩ ነው። ምክንያቱም ለረጅም ዘመናት ስራ አለማዊ ስራ እንደ አለማዊ ነው ሴኩላር ምንለው ማለት ነው። ሌላ መንፈሳዊ የሚባል ሌላ ነገር እንዳለ እንዳውም ስራው ላይ በጣም የተጋሰው ባካርጓል ምናምን እስከ ማለት ወደ መድረስ። እኔ የቀለም ነው ስራዬ እና ብዙ ጊዜ ቱታ ለብሼ የቀለም በቀለም ሆኜ ሲያው ባካደረክ እንደይሉኛል። እና ስራ ላይ በጣም የተጋሰው ትንሽ መንፈሳዊነቱ የተጓደለ እንዲህ አይነት ማህበረሰብ ውስጥ ነው ያደግነው። አምልኮ ነው ስንል ደግሞ ግር ልለን ይችላል። ምክንያቱም አንድ ትልቅ ሀሳብ ነው እያመጣን ያለ ነው። ሁለቱንም ነገር መንፈሳዊውንም ይሄ ሴኩላር ያለውን አለማዊውን ወደ አንድነት እያመጣን ወደ እግዚአብሔር ዓላማ እያመጣን ነው። እና እኔ ወደ ዓለም ሁሉ ሂዱ የሚለው ቃል በተለያየ መንገድ የተገለጠ ነው የሚመስለኝ። አንዱም በስራ ነው መልከን በማህበረሰብ ውስጥ ነው ያለ ነው፣ በዚህ ዓለም ውስጥ ነው ያለ ነው። ጌታ ኢየሱስም ከዚህ ዓለም አላወጣችሁም ባላችሁበት ነው የምጠብቀው ብሏል። ስለዚህ እኛንና ሌሎችን ወንጌል አልደረሳቸውንም ሰዎች የሚያገናኘን ድልድይ ስራ ነው። አንድ ፓስተር፣ አንድ ወንጌላዊ የማይደርስበትን ትልልቅ ቢሮዎች እዛ ቁጭ ያለ ክርስቲያን ይደርሳል። ስለዚህ ለእኔ ስራ እንደውም ከአምልኮም አልፎ የወንጌል መሳሪያ አገልግሎት ነው። ኤቫንጀሊዝም እንትን አንዳንዴ ምንድን ነው ብዙ ጊዜ ያለን እንትን ስራ ላይ ያለ ሰው 10%ን በየወሩ እየሰጠ ሌሎቹ ተዋንያን የመድረክ ተዋንያን አገልጋዮቹ ሙሉ ጊዜ የምንለው ማለት ነው። ግን ሁላችንም በያለንበት በስራችን ምክንያት ብቻ የምናገኛቸው ማህበረሰብ አለ፣ ኮሚኒቲ አለ።
እና እንደውም ትልቅ የወንጌል መሳሪያ ነው። እዚ ለአንድ እውነተኛ ምሳሌ ላንሳ። በደርግ ዘመን አንድ ወንድ ማስተማሪ ነውና ሰሜን ሸዋ ነው የተመደበው። ለወንጌል በጣም አስቸጋሪ ነበር ያን ወንጌል ማድረስና እሱ ግን ከስራው ውጪ ስራውን በማይነካ ሁኔታ ቤተክርስቲያንን እዛ ይተክላል ያስተምራል። አንደርግራውንድ ቤተክርስቲያናትን ያቋቁማልና ልክ ያቋቁማቸው ቤተክርስቲያናት መጽናት ሲጀምሩ ስደት እናሳበታል። እና ይሄ ሰው አዲስ ሃይማኖት አምጥቷል ተብሎ ሩቅ ሀገር ይመደባል። ሲሄድ ደግሞ እዛም ይቀጥላል። እና ሳያቅ ሰይጣን ራሱ ለወንጌል ልከው ነበር አላወቀም ግን እግዚአብሔር ይጠቀማልና እኔ ስራ ትልቅ ጽንሳሳም ነው ብዬ ነው ማስበው ከአገልግሎት ማለት ነው። አንድ ነገር እዚህ ላይ ጥያቄ ቢኖርስ ይሄ ትልቅ ጥያቄ ነው። አሁን አገልግሎትና ስራ ቢሮውን ነገር ራሱን ቢታይ አንድ ላይ እዚህ ጋር አንድ ጥሩ ነገር የተነሳው አምልኮ ሲባል ብዙ ጊዜ ለስትራቴጂክ ፕላኒንግ ምናምን ሲነሳ እንደ ምሳሌ የሚጠቀስ አንድ አባባል አለ። ናሳ ውስጥ የምትሰራ ናሳ ያሁላችንም እናቀዋለን መንኮራኩር የሚመጠቅበት የሚያመጥቁበት ሳይንቲስቶች በጣም በከፍተኛ ሁኔታ የተማሩ የተራቀቁ ያሉበት ቦታ ነው። እዛ ቦታ እዛ ድርጅት ውስጥ የቤት ጽዳት የምትሰራ የቢሮ ጽዳት የምትሰራ የጽዳት ሰራተኛ ምንድነው የምትሰሪው ስትባል ገብቷት ከሆነ አላማው መንኮራኩር አመጥቃለሁ ነው የምትለው። መንኮራኩር የማምጠቅ ስራ እዛ ጋር መንኮራኩር የሚያመርቱትና እንትን የሚሉት ሰዎች ብቻ ሳይሆን እዛ ውስጥ ለመንኮራኩሮቹ መምጠቅ ለሰዎቹ ቢሮ ተመችቷቸው እንዲሰሩ በማድረግ አስተዋጽኦ ማድረግ ሊሆን ይችላል። እኛም እግዚአብሔር የፈጠረን የሆነ ነገር ሲባል ጌታን አመልካለሁ ስንል ምን ያረክን ነው? ያጸዳል ሊሆን ይችላል፣ ይጻፍል ሊሆን ይችላል፣ ደንበኛ ያስተናግድል ሊሆን ይችላል። ምክንያቱም አንዳንድ ጊዜ ኪሳራም ሊመጣብን ይችላል። የእግዚአብሔር ነገር ስናደርግ አሁን ምን አወራው ነገር ዝም ብሎ አስፋልት ላይ የሚሰራ ነገር ነው ብለን ምን አስበው አይደለም። በንግድ ዓለም ቢሆን በተለያየ ስራ ቢሆን በተለያየ መልኩ ገንዘብን የራስ ጥቅምን ብቻ ታሳቢ ባደረገ መልኩ መንቀሳቀስና እግዚአብሔርን በማክበር ታሳቢ ባደረገ መልኩ መንቀሳቀስ ተመሳሳይ ስራ ላይ ልዩነት አለው። ስለዚህ አምልኮ የሚያሰኘን ምንድነው? እኔ ምሰራበት መርህ ይሄንንም yes no ስንል አዎ ይሁን አይሁን ስል መሰረታዊ መወሰኛዊ ምክንያቴ እግዚአብሔር በዚህ ጉዳይ ይከብራል ወይስ አይከብርም ነው። ይሄን ጊዜ አምልኮ መሆን ይጀምራል ማለት ነው። አለበለዚያ ግን ይሄ ነገር ለኔ ጥቅም ያመጣል ወይስ አያመጣም ከሆነ ደግሞ ክብሩ ለኔ ነው የሚሆነው። ዮኒ አሁን ያነሳው ላይ ትንሽ ጨምሬ እንትን ልበል የምፈልገው የሥራ አይነቶች ስናስብ እግዚአብሔር እንደሰጠን ኃላፊነት በተለይ አሁን እንዳዲስ ኪዳን ሰዎች እንደ ክርስቲያኖች ለቤተሰቦቹ የሚያስብላል። አንደኛ ራሳችን መተዳደሪያ ራሳችንን ይችላል ለሌላው ላይ ጥገኛላ ለመሆን መተዳደሪያ ማግኛ ስራዎች አሉ። ያ አንድ ስራ ነው፣ ኃላፊነትንም መወጣት ነው። ለምሳሌ የሰረቀውን ሰው ሲመክር ጳውሎስ ምንድነው ያለው? የሰረቀ ከእንግዲህ ወዲህ ያስርቅና ጨዋ ይሁን አይደለም ያለው? ሰፈር ሰላም ይሁን አይደለም ያለው? የሰረቀ ከእንግዲህ ያስርቅና ሰርቶ ለሌላ አትርፍ ለሌላ መስጠት ብሎ ያሰበው ነገር አለና እሱ አንደኛ ከራሱ ለሌላ ጥገኛ ይሁን ሁለተኛ ለሌላውም ይትረፍ ነው። ሌላ ምን አይነት ስራዎች አሉ? ከቤተሰብ አልፎ ከምን አልፎ ለሌላ ለአገር ለብዙ ነገር የሚሰራ ስራ አለ። አንዳንድ ጊዜ ምን በላው ምን ጠጣው በቃን ይበቃኛል ብሎ ካለ ግን እግዚአብሔር እድሉን ከሰጠን ለምሳሌ በአሁኑ ዘመን ባለጠጎች የሆኑትን ትመክራቸዋል። ባለጠግነት አላቸው፣ ብዙ ገንዘብ አላቸው፣ ሀብት አላቸው። ስለዚህ በመልካም ስራ እንዲተርፉ በባለጠግነት እንዳይመኩ ይላል። ስለዚህ እነዚህ ሰዎች ለራሳቸው ስለሚበሉ ስለሚጠጡት ወደ ከሚጨነቁበት ውጪ ናቸው። ምን በላለው ብሎ አያስቡም፣ ትርፍ አላቸው። ግን የሚተርፋቸውን ይዘው ዝም እንዲሉ ሳይሆን ለሌላ ለሀገራቸው ኢንቨስት ማድረግ ይሁን በተለያየ መልኩ መጥቀም ነው። ሌላው ሶስተኛው ለየት የሚለው ግን እግዚአብሔር ራሱ ለልዩ ስራ ሲጠራን ማለት ነው። ለምሳሌ ነህሚያን ብናነሳ ነህሚያ በስራው ብናስብ ጠጅ አሳላፊ ነበር፣ ለንጉሱ ታማኝ ሆኖ ጠጅ የሚያቀርብ ነበር። ግን በኋላ እግዚአብሔር በመጣለት በሸክሙ ምክንያት የኢየሩሳሌምን ቅጥር ወደ መስራት ሄዷል። ሙሉ ጊዜውን ሰጥቶ ያን ጊዜ ጠጅ አሳላፊነት መስራት መቀጠል አይችልም። ስለዚህ አንዳንድ ጊዜ እግዚአብሔር በልዩ ሁኔታ እንደ ኖህ እንደ በአዲስ ኪዳንም እንደ ሐዋርያትም እንደጠራበት እንደ ተለያየ አይነት ስንጠራ በደንብ ብለን የምንሰራው አለ፣ ተለይተን የምንሰራው ስራ አለ። ስለዚህ ኮሚሽን እንደሆነ ለብቻው ተለይቶ የሚሰራ ስራ አለ። ሁሉም ሰው እንደዛ ይሆናል ብዬ አላስብም። ስለዚህ እግዚአብሔር በሚሰራ እንትን ሁሉም ግን ምንድን ነው ስራ ነው ያንን ነው ብለም ነው። እሺ እኔ ምንድነው አሁን ከተወልደ አንድ በጣም አስፈላጊ ነጥብ ያነሳ ስለመሰለኝ ነው። ምንድነው በምንሰራው ስራ ውስጥ ትርጉም ማግኘት አላማ ማግኘት የሚለው ሐሳብ ሌላው በጣም ቁልፍ ነገር ይመስለኛል። finding purpose and meaning በምንሰራው ነገር ውስጥ ለምንድነው ይሄን ነገር መሰራው
ምንድነው አላማው የሚለው ነገር በጣም ማሰብ ያስፈልጋል። ይሄ እንግዲህ በተለይ አሁን በዚህ በዘመናዊው የሥራ ዓለም ውስጥ ቀጣሪ ተቀጣሪ ያለ ሐላፊ ያለ መንዘር አለ የተለያዩ ሚናዎችን ይዘን ነው የምንሰራው። አንዳንዱ ሄዶ ወደ መስሪያ ቤቱ ጧት ተነስቶ ምን አስቦ ነው የሚሄደው በዛ ስፍራ የሚሄደው ስራውን ወዶት እዛ ቦታ ላይ አንድ ነገር ከውኝ ይውላልው እግዚአብሔር ይከብራል በዚህ ውስጥ ብሎ ነው የሚሄደው ወይስ በቃ እንጀራ ነው ብሎ ነው የሚሄደው? ይሄ በጣም የሚኒንግ ጉዳይ ነው። አሁን ስራንም ደረጃ የሚሰጠው ይሄ ይመስለኛል። አንድ ማህበረሰብ ለስራም ደረጃ የሚያወጣው ከዚህ ተነስተው ነው ለስራ በሚሰጠው አላማና ትርጉ። ስለዚህ እንደ ክርስቲያኖች በመንሰራው ስራ ውስጥ አንድ በጣም መጠየቅ ያለብን ነገር ትርጉምና አላማ አለኝ የሚለው ነገር ማንሳት ይኖርብናል። በየትኛውም ስራ ውስጥ የየትኛውም ኃላፊነት ቀደም ጥሩ ምሳሌ ተነስተዋል። ለምሳሌ ጸዳተ መትሰራው ናሳ ጸዳተ መትሰራ ሴት ትልቁና አላማ አስባ ለዛ እኔ የምሰጠው አስተዋጽኦ አለ ብላ በዚህ አላማ መሄድ ትችላለች ወይም ደግሞ ያ የፈረደበት የጠረጋ ስራ ሄጄ ሰራለሁ ብላ በዚህ ሐሳብ መሄድ ትችላለች እንደ ወሰደችው የሚሆነው። ነገር ግን በሁለተኛው ላይ የምናየው ትልቁ ነገር ምንድነው? አንድ ትልቅ አላማ አይታ ስትሄድ እዛ ላይ የኔም አስተዋጽኦ አለ ብላ ስትሄድ እግዚአብሔርን በዚህ እንደምታስከብር ታውቃለች። አምልኮ ወደሚለው ሐሳብ ይወስደናል። ስለዚህ ይሄንን በጣም መጨበጥ ያለብን ስለመሰለኝ ይሄ ትርጉም የሚለው መጽሐፍ ቅዱስም ለሥራችን ትርጉም እንደሰጠው ይናገራል። ኤፌሶን ምዕራፍ 6 ለእንግሊዝ በዛን ዘመን እንግሊዝ ሰራተኞች አይደለም ምክንያቱም ሥራ የነበረው የመንግስት ሥራ የሚባል አልነበረም። ወይም የሚያሰሩ ጌቶች አሉ፣ የሚሰሩ ባሪያዎች አሉ። ሰው ባሪያዎች የሚለው ቃል የሥራን እርከን ነው የሚያሳየው። እና እንደዚህ ናት ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በስጋ ጌቶቻችሁ ለሆኑ ታዘዙ ይልና ቁጥር 6 ላይ የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ ይልና 7 ላይ ሲናገር ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ሌላ ቦታ አገልግሉ ነው የሚለው። እና የምንሰራው ስራ እግዚአብሔርን እንደሚያገለግል አስበ መስራት ብቻ አይደለም። እዚህ ጋር አላማው ዋጋ ዝቅብሎ ከሁለቱ ይከፈላል ይላል። ምክንያቱም እግዚአብሔር በጎ ነገር ሲደረግ ዋጋ ይከፍላል ይላል። ስለዚህ ማናቸውም በስራችን ውስጥ የምናረጋቸው በጎ ነገሮች ሁሉ እግዚአብሔር ባለዳ ያረጋዋል። ምክንያቱም በምድር ላይ ለሚሰራ መልካም ነገር ሁሉ እግዚአብሔር ደሞዝ ከፋይ ነው። ስለዚህ እንደ ክርስቲያን ከሁለት ቦታ መከፈል ይችላል፣ ከሰሪዎቻችንም ከእግዚአብሔር። የምንሰራውን ስራ የእግዚአብሔር ማገልግሎት ነው ብለን ካሰብን ሰውን የሚያገለግል ሁሉ እግዚአብሔርን ያገለግላል። ስለዚህ ሰውን እንደሚያገለግል ሆኖ መስራት አለበት። ይሄ ነው እንግዲህ ስራና አገልግሎት ነው ማለት ምን ያስችላል። እንግዲህ ተመልካቾቻችን ስትከታተሉ እንደቆያችሁት ስራ ምንድነው? መጽሐፍ ቅዱስ ስራን እንዴት ነው የሚተረጉመው? እኛ ስለ ስራ ምን አመለካከት ሊኖረን የሚገባል የሚለውን ሐሳብ ነው እየተነጋገርን ያለ ነው። በጣም የሚገርሙ በጣም የከበሩ እንቁ የሆኑ ሐሳቦች በዚህ ውስጥ ተንሸራሽረዋል። ስራን ለመተርጎም ባደረግነው ነገር ውስጥ እንደው አንዳንዶቹን ማንሳት ፈልጋለሁኝ። ቀደም ወንድሜ ተወልደ ወደ 10ቱ ትእዛዛት ወስዶን ነበር። 10ቱ ትእዛዛት ላይ አንደኛው ህግ ምንድነው የሚለው? ሰንበትን ተጠብቀው ዘንድ አስብ። አንድ ጊዜ አንድ ሲንጋፖራዊ ፓስተር ጋር ተገናኘንና ስናወራ አንድ ነገር አለኝ። አይቼ ማላቀው ነገር ነው ያሳየኝ። ብዙ ሰዎች ይሄኛውን ሶስተኛውን ህግ በአስርቱ ትእዛዛት ውስጥ እንደ አንድ ህግ ነው የሚያዩት። ሰንበቴን ተጠብቀው ዘንድ አስብ እና ትኩረቱ ሰንበት ላይ እንደሆነ ነው። ግን በደንብ ካየነው ሁለት ትእዛዝ ነው። ምን ይላል? 6 ቀን ስራን ትሰራለህ ይልና ነገር ግን 7ኛውን ቀን እረፍ ወይም 7ኛው ቀን ቀድሰው ይላል። Thou shall work 6 days ነው የሚለው።
ትሰራለህ ነው የሚለው ምንድነው ኢምፐራቲቭ ነው አሚያዝ ነው ትዛዝ ነው ስለዚህ ትዛዙ ሰባተኛው ቀን ላይ ታርፋለህ ብቻ ሳይሆን ትዛዙ ስድስት ቀን ትሰራለህ ነው የሚለው ስለዚህ እሱ ትዛዝ መሆኑ መታወቅ አለበት አለና እንዲያውም አንድ ነገር አለኝ እነዚህን ሁለቱን በጣም እንደው ጮክ ብለን መናገር ካለብን የመጀመሪያውን 6 ቀን ሰራለን የሚለውን አፍሪካ ውስጥ በደንብ መናገር አለብን አለን በሰባተኛው ቀን ደሞ ታርፋለን የሚለውን አውሮፓ ውስጥ በደንብ መናገር አለብን ብለው ቃል እንደመቀለድ ተናገረ ስለዚህ በጣም ትልቅ ሐሳብ ነው ስራ የእግዚአብሔርም ትእዛዝ ነው ቀደም እንደተባለው ሰንበትን የምንፈጥረው እኛው ነን የሰው ልጅ የሰንበት ጌታ ነው እንዴት ነው የምንፈጥረው ከተባለ 6 ቀን የምንሰራው ስራ ሰንበትን ያዘጋጅልናል እግዚአብሔር ከረፍት አልጀመረም ከስራ ነው የጀመረው አንድ ጊዜ አስተውሳለሁኝ አንድ የክርስቲያኖች ህብረት ሪትሪት ፕሮግራም አዘጋጅተው ከከተማ ወጥ ወደ ላንጋኖ ነው ሄዱትና አንድ እኔ የማቀውን በቅርብ የማቀውን አገልጋይ ነበር የጋበዙትና ልክ እዛ አብሯቸው ሄዶ ፕሮግራም ሲጀመር የመጀመሪያው የሰበከው ስብከት ምንድነው ርዕሱ ምን ሰራችሁና ነው የምታርፉት በሚል ርዕስ ነው የተናገረውና የማይጠበቅ ማለት ሁሉም ያልጠበቁት ነገር ነው የሆነው እነተም አንድ አንዴ ስናየው ከረፍት ወደ ረፍት ነው ምን ሄደው እንጂ ከስራ ወደ ረፍት አይደለም ስለዚህ ስለ ስራ ያለን አመለካከት በደንብ ሊቃኝ ይገባል እንደ እግዚአብሔር ቃል እንድንኖር እዚህ ጋር አንድ ማንሳት የምፈልገው ነገር ምንድነው አንዳንድ የመጽሐፍ ቅዱስ ክፍሎችን በተሳሳተ መንገድ እንረዳቸውና ያንን አመለካከት ሳናቀው ያስተጋባን ሄዳለን አውዱን ሳናይ የተባለበትን የተጻፈበትን አላማ ሳንመለከት ማለት ለምሳሌ ጌታ ኢየሱስ ክርስቶስ ምን አለ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ ብሏል ልብ ብላችሁ እንደሆነ ብዙ ጊዜ በክርስቲያኖች ዘንድ ቀደም ኢንጂነር ጌታሁንም አንስተውታል ወደ ሴኩላር ስራ ወይም እኛ የዓለም ብለን ወደ ምንለው ስራ ሲሄዱ ሰዎች ለቄሳር ነው ብለው ይላሉ ወደ ቤተክርስቲያን መጥተው ደግሞ ሲያገለግሉ ለእግዚአብሔር ነው ብለው ይላሉ በርግጥ ያ ክፍል ስለዚህ ነገር ፈጽሞ አይናገርም ገንዘብ ካሳዩት እንዲያሳዩት ከጠየቀ በኋላ እዚህ ላይ ያለው መልክና ጽህፈት የቄሳር ነው ስለዚህ ለቄሳር ስጡት ነገር ግን እናንተ በእግዚአብሔር መልክ ነው የተፈጠራችሁት በእግዚአብሔር ምሳሌ ነው የተፈጠራችሁት የእግዚአብሔር መልክ ልክ ገንዘቡ ላይ የቄሳር መልክ ምስል እንዳለ ሁሉ እናንተ ላይ የእግዚአብሔር መልክ አለ ስለዚህ ገንዘቡን ለቄሳር ስጡና ራሳችሁን ግን ለእግዚአብሔር ስጡ ነው ይሄ አመለካከት ግን ይሄ ዳይኮቶሚውን ወይም ሁለትዮሽውን የሌለ ሁለትዮሽ ይፈጥራልና ከዚህም አንጻር የአማኞችን አስተሳሰብ ልንቃኝ የሚገባ ይመስለኛል ስለዚህ ይሄንንም እንድናነሳው ፈልጋለሁ ሌላም በተጨማሪ ስራን እየተረጎምን ስለሆነ ያለ ነው ስራ መምረጥ ቀደም ፓስተርነታን አንስቶታል እንዲያውም እንግሊዘኛው ትንሽ የተሻለ ግልጽ ያደርገዋል መስለኝ job and work ምንድነው አንዳንድ ሰዎች ስራ የለኝም ብለው ሲሉ የሚሰራ ነገር አጥተው አይደለም ግን በጣም ስራ የመምረጥ ነገር ይታያል ማለት ስራን ምሰራው እስከ ተከፈለኝ ድረስ ነው ካልተከፈለኝ ግን ስራ አይደለም የሚል ወንድሜ ሲብሉ እንዲሁ በቅርብ አንድ ገጠመኝህን ሰምቻለሁ ወደ ሳውዝ አፍሪካ ሄደ አንድ ሰው አልሞስት የሹፌር አይነት ሆኖ እዛ ያገለግልህ ስለነበር ሰው እሱንም ብታነሳልን በጣም ደስ ይለኛል ምክንያቱም የስራን ባህል ስለሆነ ያነሳን ያለ ነው ስለዚህ እንደው በተጨማሪም ስራን በተመለከተ ከመጽሐፍ ቅዱስ አንጻር እንዴት ነው አይምሯችን ሊቃኝና ክርስቶስን የሚመስል ባህሪ ሊኖረን የሚችለው አሁን ክርስቶስን ስንመለከት እግዚአብሔር አብ ምንድን ነው ያለው ከሰማይ በርሱ ደስ የሚለኝ የምወደው ልጅ ይህ ነው የምናየው ምንድነው አብ ወዳጅ ነው አፍቃሪ ነው
የምወደው አለ ግን ይወልድ እንደ ምድርሻ እና ያለ ለካስ ደስ ያሰኘዋል ደሞ በሚሰራው ስራ ነው ደስ የሚያሰኘው ልክ ቀደም ፓስተርና ዮናታን ከ ዮሐንስ ወንጌል ምዕራፍ 17 ላይ ጠቅሶ በምድር ላይ አድርገው ዘን የሰጠኝን ስራ ፈጽሜ አከበርኩ አንተም ዓለም ሳይፈጠር ባንተ ዘንድ ባለ ክብር አክብረኝ ብሎ እንደሚለው ስለዚህ እኛም ለስራ ተጠርተናል ኤፌሶን ምዕራፍ 2 በተለይ ከቁጥር 8 ጀምሮ እስከ 10 ያለው የተፈጠረንበትን ዓላማ ቀደም ሲባል የነበረውን በጣም አግሉቶ ያሳያል ጸጋው በእምነት አድኗቸዋል ይሄም የእግዚአብሔር ስጦታ ነው እንጂ ከስራ አይደለም ማንንም እንዳይመካ ከስራ አይደለም ይላል ብዙ ጊዜ እኛ እዚህ ድረስ ነው የምናየው ጸጋን በተሳሳተ መንገድ እንረዳዋለን ከስራ አይደለም የጸደቃችሁት ከስራ አይደለም የዳናችሁት ሲል ስራ አልተሰራም ማለት አይደለም ክርስቶስ ሰርቷል ማለት ነው ስለኛ ያ እንዲሁ ተሰጠን ለምን መስራት ስለማንችል ግን ዝቅልና ምን ይላል እኛ የጆቹ ስራዎች ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል ስለዚህ እኛ ዳግመኛ የተፈጠርነው መልካም ስራ ለመስራት ነው በተቃራኒው ደግሞ ቀድሞ የነበርንበትን ህይወት ሲናገር ምንድን ነው የሚለው እዛው ኤፌሶን ምዕራፍ 1 ምዕራፍ 2 ከፍ ብሎ ቁጥር 2 ላይ ቁጥር 3 ላይ የስጋችንንና የልቦናችንን ፈቃድ ያደረግን በፊት በስጋችን ምኞት እንኖር ነበር ይላል እንደገና በተመሳሳይ ሁኔታ ቆላሲያስ ምዕራፍ 1 ቁጥር 21 ላይ ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን በስጋው ሰውነት በሞቱ አስተረቃችሁ ብለዋል ስለዚህ በፊት ክፉ ስራ ነበር ምናረገው አሁን ግን መልካሙን ስራ ለማድረግ ተፈጠረ እግዚአብሔር ይመስገን ስለዚህ እኛ ልናምን የሚገባው መልካሙን ስራ ለመስራት የተፈጠረን ሰዎች ነን ከዚህ አንፃር አሁንም ወዴት እንደምሄድ ፈልጋለሁ ምክንያቱም ቀደም ትርጓሜው ላይ በደንብ ብዙ ተነጋግረናል አሁን ያለው የህብረተሰቡ አመለካከት ከሁሉ በላይ ደግሞ ይሄ ሐዋርያ ይሄ ወንጌላዊ ዮሐንስ የኢየሱስ ክርስቶስ የመስቀሉ የስቅለቱ ምስክር ነው የትንሳኤውም ምስክር ነው ያየ ሰው ነው የሚጽፍልን ሁላችን እንደምናውቀው በዮሐንስ ወንጌል ምዕራፍ 19 ላይ እንደምናነባው ጌታችን ኢየሱስ ክርስቶስ በተሰቀለባት በዚያች የጭንቅ ቀን ከእናቱ ከማርያም ጋራ እጎኗ ሆኖ የነበረ አንዱ ተወዳጅ ሐዋርያ ይሄ ሐዋርያ ነው ዮሐንስ ነው የመስቀሉ የስቅለቱ የቅርብ ምስክር እዚያው የነበረ ሰው ነው ይሄ ብቻ ሳይሆን የትንሳኤውም ምስክር ነው ኢየሱስ ክርስቶስ የተቀበረበት መቃብር ባዶ መሆኑን በሰሙ ጊዜ ሴቶቹ መጥተው በነገሯቸው ጊዜ ዮሐንስ ወንጌል ምዕራፍ 20 ላይ እንደምናነበው ከጴጥሮስ ጋራ አብሮ የሮጠ የተመለከተ ያየ ኢየሱስ ክርስቶስ መነሳቱን በአይኑ ያየ ባዶውን መቃብር በአይኑ የተመለከተ የትንሳኤው ምስክር ነው ስለዚህ ይሄ ሰው የኢየሱስን ክብር ያየ ሰው ነው የኢየሱስን ህይወት አብሮ እየተከተለ ያየ ሰው ነው ትምህርቶቹን የሰማ ሰው ነው ምልክቶቹን የመሰከረ ሰው ነው ከምልክቶቹ ሁሉ በላይ ትልቁ ምልክት የሆነውን የኢየሱስ ክርስቶስን መሰቀልና መነሳት በቅርብ ያየና የመሰከረ ሰው ነው ይሄ ሰው ሐዋርያ ነው ታላቅ ሰው ነው እግዚአብሔር በጣም የተጠቀመበት ሰው ነው ከመጀመሪያዎቹ የቤተክርስቲያን መስራቾችና አባቶች መካከል አንዱ ነው ጌታችን ኢየሱስ ክርስቶስም ከሌሎቹ ሁለት ጓደኞቹ ጋራ ስም አውጥቶለታል ለዚህ ሰው በማርቆስ ወንጌል ምዕራፍ 3 ቁጥር 17 ላይ ስንመለከት ዮሐንስን እና ሌሎቹን ጓደኞቹን ቦአነርጌስ ብሏቸዋል የነጎድጓድ ልጆች ተብለዋል ግብራቸው ኑሯቸው ህይወታቸው እንደ ነጎድጓድ እንደሆነ ለማመልከት ይመስለኛልና የነጎድጓድ ልጅ በሚል አስደናቂ ትንቢታዊ ስም ጌታችን ኢየሱስ አውጥቶለታል ለዚህ ሰው ይሄ ብቻ ሳይሆን ሶስት ተከታታይ ሌሎች መልእክቶችን ቀደም ከፍ ብዬ እንዳልኩት ሶስት ተከታታይ መልእክቶችን ለቤተ ክርስቲያን ተጨማሪ ያበረከተ ሰው ነው ይሄ ብቻ ሳይሆን የመጽሐፍ ቅዱስ የመጨረሻው መጽሐፍ ራእይ መጽሐፍ ብለን የምንጠራው የማን ራእይ ነው የሚባለው የዮሐንስ ራእይ ነው
በፍጥሞ ደሴት ታስሮ በነበረ ጊዜ ከቤተ ክርስቲያን አባቶች ሁሉ እስከ መጨረሻ እስከ ሽምግልና ድረስ የኖረው ምናልባትም የመጀመሪያው ክፍለ ዘመን ሊዘጋ እስከሚቃረብ ድረስ የኖረ ሐዋርያ እሱ ነው። ኢየሱስ ክርስቶስን ከትንሳኤ በኋላ ብቻ ሳይሆን ከእርገቱ በኋላ ኢየሱስ ወደ አባቱ ከሄደ በኋላ ከብዙ አመታት በኋላ እንደገና ኢየሱስ ክርስቶስን በራእይ የተገናኘ ሰው ነው። ኢየሱስን በራእይ ያየ ሰው ነው። ድምጽ የሰማ ሰው ነው። ለሰባቱ አብያተ ክርስቲያናት መልእክት ያመጣ ሰው ነው። የመጨረሻውን የዮሐንስን ራእይ የጻፈ ሰው ነው። አስደናቂ ሰው ነው። አስገራሚ ልምምድ የነበረው ሰው ነው። እንደዚህ አይነት አገልጋዮች ብትሆኑ በምን መታወቅ ትፈልጋላችሁ? እናንተ መታወቂያችን ምን እንዲሆን እንፈልጋለን? ማን ብላችሁ ራሳችሁን ትጠራላችሁ? ማን ብለን ራሳችንን እንጠራለን? ከነዚህ ሁሉ መታወቂያዎች በምን እንጠራ ብንል እኔ እንደማስበው ለራሴም አብዛኞቻችን ተለቅ ተለቅ ያሉትን ዋና ዋና ምንላቸውን ስሞች መጠሪያ ሳናረግ አንቀርም። የዚህ ወንጌል ጻፊ ግን በጣም አጠንክሮ አበክሮ የሚጠቀምበት መታወቂያው መታወቅም የሚፈልገው በአንዲት ነገር ነው። ዮሐንስ ወንጌልን በተደጋጋሚ ስናነብ እንደምናገኘው ዮሐንስ ተወዳጁ ደቀ መዝሙር በሚል ነው መታወቅም ይፈልገው። ተወዳጁ ደቀ መዝሙር ኢየሱስ ይወደው የነበረ ደቀ መዝሙር ይሄ ነው መታወቂያው። ምዘዝ ቢባል ማን ብለን እንጥራ ቢባል እኔ ኢየሱስ ይወደው የነበረ ደቀ መዝሙር። ዮሐንስ ወንጌል ምዕራፍ 13 ላይ ታገኙታላችሁ። ዮሐንስ ወንጌል ምዕራፍ 13 ቁጥር 23 በተጨማሪ ዮሐንስ ወንጌል ምዕራፍ 21 ላይ سنሄድም ቁጥር 21 እስከ 24 ስለራሱ የሚመስክረው እኔ የተወደድኩ ደቀ መዝሙር የኢየሱስ ክርስቶስን ፍቅር ያየው ደቀ መዝሙር ኢየሱስ ይወደው የነበረ ደቀ መዝሙር ተወዳጁ ደቀ መዝሙር። እንዴት አይነት አስገራሚ ሰው ነው። እኔ በአነርጌስ ሳይሆን እኔ የነጎድጓዱ ልጅ እኔ ሐዋርያው ሳይ ቢሄን ሁሉ መጣቀም ይችላል ችግርም የለበትም። ግን ከዚህ ሁሉ በላይ አብልጦ የወሰደው ትልቁ መታወቂያው የኢየሱስ ክርስቶስ ፍቅር ነው። እንደ አገልጋይ የኢየሱስ ክርስቶስ ፍቅር በእግዚአብሔር ከመወደድ በክርስቶስ ከመወደድ የበለጠ ሌላ ትልቅ መታወቂያ ምን ሊኖር ይችላል? ማነህ አንተ ሲባል በክርስቶስ የተወደደ የእግዚአብሔርን ፍቅር ያየ። ይሄን እንድናስተውል እግዚአብሔር ይርዳን። ቅዱስ ጳውሎስም በገላትያ ምዕራፍ 2 ቁጥር 20 ላይ እንደሚናገረው እኔ አሁን የምኖረው ኑሮ ይላል በስጋ የምኖረው ኑሮ በስጋ የምኖረው ህይወት የተመሰረተው በወደደኝና ራሱን አሳልፎ በሰጠው በክርስቶስ ኢየሱስ ፍቅር ላይ በርሱ እምነት ላይ የተመሰረተ ነው ይላል። በወደደኝ ስለኔ ራሱን አሳልፎ በሰጠው። ስለዚህ ማን ነው ይሄንን ወንጌል የጻፈው ያለን እንደሆነ ሐዋርያው ዮሐንስ ትልቁ ሰው ዮሐንስ በክርስቶስ ኢየሱስን በራእይ የተለማመደው ዮሐንስ ትልልቅ አብያተ ክርስቲያናትን የተከለው ዮሐንስ የቤተ ክርስቲያን አባት የሆነው ዮሐንስ ግን ከዚህ ሁሉ የኢየሱስ ክርስቶስ ፍቅር የጠናበት ሐዋርያ ነበር። ከዚህ የሚበልጥ ነገር የለም። ከዚህ የሚበልጥ ሹመት የለም። ከዚህ የሚበልጥ ክብር የለም። በኢየሱስ ክርስቶስ ከመወደድ የበለጠ ማዕረግ የለም። ይህ ማዕረግ የሁሉ ጊዜ ማዕረጋችን እግዚአብሔር ያርግልን። ከዚህ ቀጥሎ እንድናየው የምፈልገው ነገር ግን ትንሽ እንደመግቢያ ያህል ዛሬ ምንድነው ዮሐንስ 21 ምዕራፎችን ሲጽፍ ጨክኖ የተነሳበት ዓላማ አለ። እሱ ይጠቅመናል። አሁን ወደ ዮሐንስ ወንጌል ትርጓሜ ከመግባታችን በፊት እንደወደድን እንዳንተረጉመው እንደፈለግን የፈለግነውን አይነት ትምህርት እንዳንሰጠው ምንድነው እግዚአብሔር በመንፈስ ቅዱስ እነኚህን 21 ምዕራፎች ለዮሐንስ ሲሰጠው እነኚህን ምዕራፎች ለዮሐንስ እንዲጽፍልን ለኛም እንዲደርስ በመንፈስ ቅዱስ እግዚአብሔር ሲጠብቀው ፕሪዘርቭ ሲያረጋው ዓላማው ምንድነው? እግዚአብሔር ዓላማው ምንድነው? ስናነብ ይሄንን መጽሐፍ ልብ ልንለው የሚገባ እግዚአብሔር ዓላማ ምንድነው? እሱን አነባለሁ። የዮሐንስ ወንጌል ደስ በሚል ሁኔታ ማለት ነው ዓላማውን በግልጽ የጻፈ መጽሐፍ ነው። ይሄ ነው ዓላማዬ ብሎ ነግሮናል። እሱን በማንበብ እንጀምር። ሁላችን እንደምናውቀው የመጽሐፍ ቅዱስ ጥናት ሲጀመር ከመጀመሪያ ነው የሚጀመረው። ግን እኔ ከመጨረሻ እንድንጀምር ነው ማስበው። ከመጨረሻ ጀምረን ከዛ ወደ መጀመሪያ እንመጣለን ሌላ ጊዜ። ግን የዮሐንስ ወንጌል ወንጌሉን ጽፎ ሲጨርስ ለአንባቢዎቹ የሚሰጠውን ዓላማውን እንመልከት። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 እና 31 እናነባለን። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 እና 31 ላይ እንደዚህ ይላል።
ኢየሱስም በዚ መጻሕፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አመናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ይሄ የተጻፈበት ዓላማ በጣም ግልጽ ነው። ስለ ኢየሱስ ክርስቶስ ማንነት ለማወጅ ነው። ርእሱ ኢየሱስ ክርስቶስ ነው። ኢየሱስም ነው ብሎ የሚጀምረው። ኢየሱስም በዚህ መጽሐፍ ያልተመዘገበ ብዙ ተአምራትን ምልክቶችን አርጓል። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ነው የሚለው። ይሄ ዮሐንስ ከመጀመሪያ ጀምሮ የሚጮህበት ነው። ይሄ ምን ማለት ነው? ይሄ ወንጌል ባጭሩ ስለ ኢየሱስ ክርስቶስ ማንነት ነው። ሌላ ምንም ነገር የለውም። ስለ ኢየሱስ ክርስቶስ ማንነት ነው። ሲጀምርም የሚጀምረው በክርስቶስ ነው። ሲጨርስም የሚጨርሰው በክርስቶስ ነው። ማህሉም እንዳለ በኢየሱስ ክርስቶስ የተሞላ በኢየሱስ ክርስቶስ ክብር የተሞላ ወንጌል ነው። ገና ከመግቢያው ጀምሮ ጻፊው የሚያቀርብልን እነሆ ይሄ ኢየሱስ የእግዚአብሔር ልጅ አምላክ የሆነ መሲህ አዳኝ ነው ነው። በመጀመሪያ ቃል ነበር ብሎ የሚጀምረው። ለምሳሌ መግቢያው ምዕራፍ 1 ከቁጥር 1 እስከ 18 ያለውን መግቢያ ነው የምንለው። መግቢያው ነው የወንጌሉ። እሱ አሁን ብዙዎቻችን ስለ ኢየሱስ ክርስቶስ ማንነት ስንናገር የምንናገረው ክፍል ነው። የኢየሱስ ክርስቶስን አምላክነት፣ የኢየሱስ ክርስቶስን ጌትነት፣ ከእግዚአብሔር አብ ጋራ ያለውን ክብርና ግንኙነት ወደ ምዕራፍ 16 ምዕራፍ 14 ጀምሮ 15 16 ስንሄድ ደግሞ ከእግዚአብሔር መንፈስ ቅዱስ ጋራ ያለውን ግንኙነት በመጀመሪያዎቹ ክፍሎች ከእግዚአብሔር አብ ጋራ ወደታች ወረድ ስንል ከእግዚአብሔር መንፈስ ቅዱስ ጋራ ያለውን እኩልነት ማንነት የሚያበስር መጽሐፍ ነው። ስለዚህ ማንነቱን በግልጽ ይናገራል። ኢየሱስ እርሱ ክርስቶስ እንደሆነ በግልጽ የሚናገር መጽሐፍ ነው። ይሄ ብቻ ሳይሆን ዮሐንስ ኢየሱስ እርሱ ክርስቶስ መሆኑን በቃል መናገር ብቻ ሳይሆን የኢየሱስ ክርስቶስ ያደረጋቸውን ምልክቶች እሱ ምልክቶች ነው የሚላቸው። ምልክቶች መርጬ መርጬ መዝግብ ያለው ነው የሚለው። ምን ማለት ነው? ኢየሱስ በደቀ መዛሙርቱ ፊት ከጻፍኳቸው ምልክቶች የበዙ ምልክቶችን አድርጓል። እንዲያውም ወደ መጨረሻ ዮሐንስ ወንጌል ሲጨርስ ቁጥር ምዕራፍ 21 ቁጥር 25 ላይ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ፣ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸው ይመስለኛል ይላል። ዓለም ላይብረሪ ቢሆን ቤተ መጻሕፍት ቢሆን ኢየሱስ የሰራ ሁሉ ይመዝገብ ቢባል አይችለውም ነበር ነው። ስለዚህ መርጦ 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 ኢየሱስ ካደረጋቸው ብዙ ምልክቶች መርጦ መርጦ ጥቂቱን ምልክቶች ነው የጻፈልን። መጀመሪያ ደረጃ ልብ ማለት ያለብን ዮሐንስ የመረጠው ቃል ብዙዎቹ ወንጌላውያን ተአምራት የሚሏቸውን ድንቆች የሚሏቸው እሱም ድንቅና ተአምራት ይላቸዋል አልፎ አልፎ። በአብዛኛው ግን ድንቆችንና ተአምራትን ዮሐንስ የሚጠቀመው ምልክቶች እያለ ነው። አመልካች ናቸው። በራሳቸው ዝም ብለው መደነቂያ እንዲሆኑ ሳይሆን መገረሚያ እንዲሆኑ ሳይሆን፣ እርግጥ ተአምራት ያስገርማሉ። ለዚህ ነው ተአምር የምንላቸው። ድንቆች የምንላቸውም ለዚህ ነው። ያስደንቃሉ። ኃይሎች ይባላሉ። አንዳንድ ጊዜ በመጽሐፍ ቅዱስ ኃይል አደረገ ኢየሱስ ይላል። ኃይል ይባላሉ፣ ኃይል ስላለ። ድንቆች ይባላሉ፣ ድንቅ ስላለ። ተአምራት ይባላሉ፣ ከሰው አእምሮ በላይ ስለሆኑ። ግን ሌላው መታወቂያቸው ኢየሱስ ክርስቶስ የሰራቸው እነኚህ በአጠቃላይ ተአምራት ብለን የምናምናቸው ኢየሱስ ክርስቶስ ያደረጋቸውን ዮሐንስ የመረጠው ቃል ምልክቶች የሚል ለምንድን ነው? በራሳቸው ዝም ብለው መደነቂያ እንዲሆኑ ብቻ ሳይሆን ወደ ኢየሱስ ክርስቶስ እንዲያመለክቱ፣ ወደ ኢየሱስ ማንነት እንዲያመለክቱ ስለሆነ ነው። ስለዚህ ኢየሱስ ያደረጋቸው ብዙ ምልክቶች ቢኖሩም ዮሐንስ 20 ላይ ለመመለስ ቁጥር 30 ላይ ብዙ ምልክቶች ቢኖሩም ብዙ ናቸው ግን ዮሐንስ የመረጣቸው በነገራችን ላይ ወደ 7 የሚሆኑ ዋና ዋና ምልክቶችን በወንጌል ውስጥ ጽፏል። ወደፊት እናያቸዋለን። ከብዙዎቹ መርጦ ማለት ነው። ዋና ዋና የተባሉ ታላላቅ ምልክቶች ዮሐንስ ምልክቶችን አደረገ፣ ደቀ መዛሙርቱን በእርሱ አመኑ ከሚለው ከዮሐንስ ወንጌል ምዕራፍ 2 ጀምሮ የ7 ዋና ዋና መርጦልናል። አንዳንድ ልጥቀስላችሁ 7ቱን ምናልባት ወደፊትም ስለምናያቸው። ምዕራፍ 2 ላይ የመጀመሪያው ምልክት ይለዋል። ምዕራፍ 2 ላይ ኢየሱስ ይህንን የመጀመሪያ ምልክት አደረገ በቃና ዘገሊላ፣ ትዝ ይላችሁ እንደሆነ ደቀ መዛሙርቱን በእርሱ አመኑ፣ ውሃውን ወደ ወይን ጠጅ ቀየረው። ምዕራፍ 4 ላይ ስንሄድ ፈውስ በርቀት ሆኖ ኢየሱስ ፈወሰ።
كانا هونو غليلا ياللچو كانا هونو قفرناهم يميبال بوتا ياللي بشتنيا بمكاكلاچو ود 30 32 كيلو متر اندال يتمنن برقت هونو بشتنياون سيفوسو ياساينال ሁለተኛው ملكت هينو ሁለተኛው ملكت يلوال راسو يوحنسم مراف 5 ላይ سنሄድ አብዛኞቻችን የምናውቀው ለ38 አመት ሄዶ የማያውቅ በሽተኛ ህመምተኛ ሰው አልጋን ተሸክመ ሂድ ብሎ ሲፈውሰው እንመለከታለን ምራፍ 6 ላይ سنሄድ ሌሎች ሁለት ተጨማሪ ምልክቶች ይጨምራልናል 5000 ሰው መገበ ሌሎች ወንጌላውያን ዘግበውታል ይሄንን 5000 ሁን ሰው ኢየሱስ ክርስቶስ በመድረ በዳ መመገቡን ያሳየናል እዚያው ምራፍ 6 ላይ ደግሞ ኢየሱስ ክርስቶስ በውሃ ተራምዷል ይለናል በውሃ ላይ መራመዱን በፍጥረት ላይ ያለውን ስልጣን ያሳየናል ከዛ ምራፍ 9 ላይ እንደምታዩት ደግሞ ከመወለዱ ጀምሮ አይቶ የማያውቀውን ሰው ኢየሱስ ክርስቶስ አይኖቹን ሲያበራ ያሳያል ከዚህም በተጨማሪ ብዙ ምልክት ያልተባሉ ብዙ ተአምራት አሉ አላዛርን ከሞት አስነስቷል ኢየሱስ ሁላችን እንደምናውቀው በዮሐንስ ወንጌል ምዕራፍ 11 ላይ ስንል ግን ዋና ዋና ምልክቶች ያላቸው እነኚህን ምልክቶች ነው ተጨማሪ ተአምራትንም ዘግቦልናል ማለት ነው መሰቀሉም ትንሳኤውም ተአምር ነው ተአምር ብለን ከቆጠረን ግን ዋና ዋናዎቹ ምልክት ያላቸው እነኚህን ምልክቶች ናቸው መርጦ ነው የጻፋቸው ስለዚህ ኢየሱስ ብዙ ምልክቶችን በደቀ መዛሙርቱ ፊት አድርጓል ነገር ግን እነኚህን መርጬ በዚህ መጽሐፍ ተጻፈ ይላል ለምን ምክንያት ምን እንዲሆን ስናነባቸው አሁን ደግሞ ከኔ ጋራ አብረን ስናጠናቸው ምን እንድናይ እነኚህን ምልክቶች ስናጠና ምን እንድናይ ምን እንድንሆን በግልጽ ነው የሚነግረን ሳነብልብ ብላችሁ እንደሆነ ኢየሱስ እርሱ ክርስቶስ እና የእግዚአብሔር ልጅ እንደሆነ እንድታምኑ ነኝን ሁሉ ምልክቶች ባጠናችሁ ጊዜ ይሄንን መጽሐፍ ባነበባችሁ ጊዜ ዝም ብሎ ሳይሆን የሚጽፈው ዝም ብለን አንብበን ተገርመን እንድንተው ሳይሆን ፓ ብለን በቃ ኢየሱስ ዋን ወደ ወይን ጠጅ ቀየረ ብለን ተደስተን ብቻ እንድንቀር ሳይሆን እነኚህን አንብባችሁ ኢየሱስ እርሱ ክርስቶስ ክርስቶስ ማለት መሲህ የተቀባ አዳኝ ማለት ክርስቶስ እንደሆነ ለዚህ ነው ኢየሱስ ክርስቶስ የምንለው ኢየሱስ ክርስቶስ መሆኑን እንድታምኑ ክርስቶስ ማለት አዳኝ መሆኑን እንድታምኑ በግልጽ ዓላማውን ነግሮን ነው የሚጀምረው ዮሐንስ ነኝን ሁሉ ምልክቶች በመታጠኑበት ጊዜ ኢየሱስ እርሱ ክርስቶስ አንድ ደግሞስ የእግዚአብሔር ልጅ መሆኑን እንድታምኑ የእግዚአብሔር ልጅ መሆኑን እንድታምኑ ኢየሱስ ክርስቶስ የተለየ የእግዚአብሔር ልጅ እንደሆነ እንድታምኑ ወንጌሉን ስናይናየዋለን ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ብሏል የእግዚአብሔር ልጅ ነኝ ሲል ብዙ ሰዎች የሚመስላቸው አሁን በዚህ ዘመን ከእግዚአብሔር ከአብ ያነሰ አርገው ለማሰብ ይሞክራሉ ዮሐንስ በወንጌሉና ሌሎች አዲስ ኪዳን መጻሕፍት ግን እንደሚነግሩን ኢየሱስ የእግዚአብሔር ልጅ ነው ስንል ኢየሱስ ክርስቶስ ከአብ ከአባቱ ጋራ እኩል ያለውን መለኮታዊ ማንነት መለኮታዊ ስልጣን አምላክነት የሚናገር ነው አንድ ምሳሌ ብቻ ልስጣችሁ ዮሐንስ ወንጌል ምዕራፍ 5 ላይ ቅድም ባየነው ምልክት ዮሐንስ ወንጌል ምዕራፍ 5 ላይ ለ38 ዓመት ሄዶ ማያቀውን ሰው ኢየሱስ ፈወሰው እና አልጋን ተሸክመ ሄደ አለው ወደ ከተማ አልጋውን ተሸክሞ ሄደ አልጋውን ተሸክሞ ሲሄድ ለካ የተፈወሰበት ቀን ያን ጊዜ የአይሁድ ሰንበት ቅዳሜ ነበር በሰንበት ቀን ነበር የፈወሰው በኋላ ሰውየውን መንገድ ላይ አገኙት የሃይማኖት ሰዎች ሲያገኙት በሰንበት ተፈቅዷል ወይ አልጋን ተሸክሞ መሄድ አሉት አይ ያ ያዳነኝ የፈወሰኝ ሰው ተሸክመ ሄድ ስላለኝ ነው መሄደው አሉት አላቸው በኋላ ኢየሱስን መጨረሻ ላይ ፈልገው ሲያገኙት ሁላችሁ እንደምታስተውሉት በሰንበት እንዴት ተፈውሳለህ አሉት የሰጣቸው መልስ ምን ነበር አባቴ እስከዛሬ ድረስ ይሰራል እግዚአብሔር አብ እኔም እሰራለሁ እኩል ስልጣን አባቴ ይሰራል እኔም ልጁ እሰራለሁ አሁን አይሁድ ሰንበትን ስለሻረ ብቻ ሳይሆን ራሱን ከእግዚአብሔር ጋር እኩል አርጎ አስተካክሎ እግዚአብሔር አባቴ ነው ስላለ ሊገድሉት ይፈልጉ ነበር ስለዚህ እግዚአብሔር አባቴ ነው ሲል ከእግዚአብሔር ያነሰ ነው ብለው አይደለም የተረዱት እግዚአብሔር አባቴ ነው ሲል ራሱን
ከእግዚአብሔር ጋር እኩል አርጎ እንዴት አባቴ ነው ይላል አላማው ስኖ ራሱን ከአብ ጋራ እኩል መሆኑን ለማሳየት ነው ስለዚህ ዮሐንስ ባጭሩ የሚነግረን ኢየሱስ ክርስቶስ አዳኝ መሆኑንና አምላክ መሆኑን አምላክ መሆኑን ጌታ መሆኑን አዳኝ መሆኑን እንድታምኑ ዝም ብሎ ኢየሱስን እንደሰው የሚያምኑ ሰዎች አሉ ኢየሱስም እንደ ደግ አስተማሪ የሚያምኑ ሰዎች አሉ ኢየሱስን እንደ ደግ ነብይ የሚያስቡ ሰዎች አሉ ይሄው ነኝሉ ልክ ናቸው ነኝሉ ልክ ናቸው ኢየሱስን እንደ ደግ ነብይ ኢየሱስን እንደ ደግ ሰው ኢየሱስን እንደ ጥሩ መምህር ኢየሱስን እንደ መልካም ሰው ማሰብ በጣም ጥሩ ነው መጽሐፍ ቅዱስ ግን እዛ ላይ እንድናቆም አይነገረንም ይሄ ኢየሱስ ይሄ መልካሙ ሰው ይሄ መልካሙ ነብይ እሱ አዳኝ ነው ክርስቶስ ነው የተቀባ ነው ከኃጢአት ሊያድነን የመጣው እርሱ ነው አዳኝ ነው እግዚአብሔር ያከበረው ንጉስ ነው የብቻ ሳይሆን የእግዚአብሔር ልጅ ነው አምላክ ነው የመለኮት ባህሪ ተካፋይ ነው ወደዚህ እንዲመጣ ነው እግዚአብሔር እምነታችንን የሚፈልገው ዮሐንስ ወንጌልም አሁን ስናጠና ወደዚህ እንድንመጣ ይሄ ኢየሱስ እሱ አምላክ ነው ይሄ ኢየሱስ እርሱ አዳኝ ነው ብለን እንድናምን ነው የዮሐንስ ወንጌል ዓላማ ምንድነው የኢየሱስን አዳኝነትና አምላክነት ማሳየት ስለዚህ እያንዳንዱን ምልክት ስናጠናቸው የታለ ያምላክነት ክብሩ ይያልን ነው እናጠናቸው እያንዳንዱ ምልክቶች ስናጠና በዮሐንስ ወንጌል የታለ የክርስቶስ ስልጣን በምን መንገድ ነው የኢየሱስ ክርስቶስን ስልጣን የክርስቶስነት አዳኝነት አምላክነት እንዴት ነው የሚያስ የታለ ኢየሱስ የክርስቶስ ክብሩ ያምላክነት ክብሩ የታለ ይያልን ነው እናጠናቸው ይሄንን ስታምኑ ይላል ዮሐንስ መጨረሻው ይሄንን ስታምኑ ለምንድን ነው የተጻፈው ኢየሱስ እርሱ ክርስቶስ ደግሞ አምላክ እንደሆነ እንድናምን ይሄን ስናምን ምን ይሆንልናል ይላል በደቀ መዛሙርቱ ፊት ምልክቶች አደረገ ተመልከቱ ቁጥር 31 ላይ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አመናችሁም በስሙ ህይወት ይሆንላችሁ ዘንድ ተጻፈ ለምን ተጻፈ ኢየሱስ እርሱ አዳኝ እንደሆነ የእግዚአብሔር ልጅ እንደሆነ ስናምን በሷማካኝነት በስሙ በማመናችን ህይወት እንዲሆንልን እግዚአብሔር የሁላችን አይኖች ይክፈት የዮሐንስ ወንጌል የተጻፈው ለዚህ ነው ህይወት እንድናገኝ ህይወት ማለት መኖር ማለት አይደለም ህይወት ማለት መንቀሳቀስ ማለት አይደለም ሰው እየተንቀሳቀሰ ከእግዚአብሔር ጋር ካልታረቀ የሞተ ነው መጽሐፍ ቅዱስ ሙታንን በመንቀሳቀስና ባለመንቀሳቀስ አይደለም ይከፍላቸው ሙታን በመቃብር ያሉ ምራፍ 5 ላይ ወለፊት እና ይዋልን በመቃብር ያሉ ሙታን አሉ መሬት ላይ የሚንቀሳቀሱ ሙታን አሉ ሰው በውስጡ መንፈስ ስለሆነ ከእግዚአብሔር ጋር ስለሚገናኝ ስጋ ብቻ ስለአይደለ በዘፍጥረት ምራፍ 3 ላይ ከእግዚአብሔር ጋር ስናመጽና ስንወጣ መንፈሳችን ሞቷል ስጋችን እየተንቀሳቀሰ መንፈሳችን ሞቷል ከእግዚአብሔር ተለይቷል ስለሆነ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ መሆኑን ስናምን ያ የሞተው መንፈሳችን ይነሳና የዘላለም ህይወት የሚባለውን እናገኛለን ዮሐንስ 1:4 ላይ በርሱ ህይወት ነበረች ይላል ለሚያምን የዘላለም ህይወት አለው ይላል ዮሐንስ 10:10 ላይ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ እንግዲያውስ ኢየሱስ እርሱ ክርስቶስ አዳኝ የእግዚአብሔር ልጅ መለኮት እንደሆነ ስናምን በስሙ ህይወት ይሆንልናል በስጋም የሚኖሩ በመንፈስ ከእግዚአብሔር ጋር የታረቁ ለዘላለም ከእግዚአብሔር ጋር የሚኖሩ የላቀ ህይወትን ከእግዚአብሔር ጋር የሚኖሩ ከሞት የተነሱ እግዚአብሔር ያረጋናል ለዚህ ነው የዮሐንስን ወንጌል ምናጠነውና በሚመጡት ሳምንታት በመናጠናበት ጊዜ እግዚአብሔር አይናችንን ከፍቶ የክርስቶስን ክብር እንዲያሳየን የክርስቶስን ክብር አይተን ደግሞ ህይወት ያገኘን ህይወት እንዲበዛልን ኢየሱስ ክርስቶስን ባወቀን ቁጥር ህይወት ይበዛልናል ደግሞ ምናልባት ህይወትን ያላገኘና እኔ በስጋ እየተንቀሳቀስኩ ግን መንፈሴ የሞተ ነው ለምንል ደግሞ ህይወትን የሚሰጥን ጌታ እንድናውቅና ህይወት እንዲሆንልን ጸሎቴ ነው እግዚአብሔር ይባርካችሁ የተወደዳችሁ የፕሮግራማችን ተመልካቾች የዛሬ ዝግጅታችንን በዚህ አጠናቀናል እግዚአብሔር አምላክ በብዙ እንዳስተማራችሁ ተስፋ እናደርጋለን ሳምንት ደግሞ ተከታዩን ክፍል ይዘንላችሁ እንቀርባለን እግዚአብሔር አምላክ ዘመናችሁን ይባርክ መልካም ሳምንት ሰላም ቆዩ